ሰላም አለይኩም ወራህመቱላሂ ወበረካቱ ውድ ተመልካቾቻችን እንደምን አላችሁ? ዛሬ በአዲስ አበባ ከተማ በተለምዶ ስሙ አፊንጮ በር እየተባለ በሚጠራው አካባቢ በአላክሳ መስጂድ እንገኛለን። የተገኘንበት ዋና አላማ ደግሞ የአዲስ አበባ ዩኒቨርሲቲ 2011 ተመራቂ ሙስሊም ጀማዎች አሉ። ለነሱ የሽኝት ፕሮግራም ይደረጋል። ቢላል ሚዲያም የዚህ ፕሮግራም ተካፋይ ነው። አብራችሁን ቆዩ። ኢላሂ ያ ኢላሂ أعوذ بالله من الشيطان الرجيم وهو الذي كف أيديهم عنكم وأيديهم عنكم وهو الذي كف أيديهم عنكم وأيديكم عنهم ببطن مكة من بعد أن أظفركم عليهم وكان الله بما تعملون بصير هم الذين كفروا وصدوكم عن المسجد الحرام والهدي معكوفا أن يبلغ محله ولولا رجال مؤمنون ونساء مؤمنات لم تعلموهم فتصيبكم منهم معرة بغير علم ليدخل الله في رحمته من يشاء لو تزينوا لعذبنا الذين كفروا منهم عذاب أليم إذ جعل الذين كفروا في قلوبهم الحمية حمية الجاهلية فأنزل الله سكينته وكانوا أحق بها وأهلها
يبتغون فضلا فضلا من ربهم ورضوانا سيماهم في وجوههم من أثر السجود ذلك مثلهم في التوراة ومثلهم في الإنجيل كزرع أخرج شطأه فآزره فاستغنظ فاستوى على سوقه يعجب الزراع ليغيظ بهم الكفار وعد الله وعد الله الذين آمنوا وعملوا الصالحات منهم مغفرة إلهي يا إلهي إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له أشهد أن لا إله إلا الله وحده لا شريك له وأشهد أن سيدنا وحبيبنا محمدًا عبد الله ورسوله اللهم صل وسلم وزد وبارك عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين وبعد السلام عليكم ورحمة الله تعالى وبركاته رسالة إلى الشباب مما ترى لك ملكتنا إما استلالفه لو أطلق مالته እዛ በፊት እንግዲህ ለተመረቀችም ገና ለምትቀጥሉትም የሽኝት ፕሮግራም ነው ናይሁት እንኳን ለዚህ አበቃችሁ የሚል መልእክቴን እኔ ማስተላልፋለሁ እህ ወጣትነት እንግዲህ ትልቅ ኃላፊነት ማለት ነው ለራሱ ብቻ የሚኖር አይደለም ወጣት ማለት ሀገርን የሚረከብ ነው ዲንንም የሚረከብ ነው ለቀጣዩ ትውልድ የሚያስተላልፍ ማለት ነው ወጣት ማለት ረሱል አለይሂ ሰላቱ ወሰላም በሐዲሳቸው እንደዚህ ይላሉ ስለ ቀልብ ሲናገሩ አላ ኢንነ ፊል ጀሰዲ ሙድጋሃ በሰውነታችን ውስጥ በሰውነት ውስጥ አንዲት ቁራጭ ስጋ አለች አሉ ኢዛ ሶላሃት ሶላሃል ጀሰዱ ኩሉ እሷ ተስተካከለች ማለት መላ ሰውነት ይስተካከላል ያኒ እጁም እግሩም ጆሮውም አይኑም ማንኛውም ሰውነት የሚታዘዘው በሷ ነው ማለት ነው اذا صلحت صلح الجسد كله واذا فسدت فسد الجسد كله እሷ ከተበላሸች ግን መላ ሰውነት ነው የሚበላሽ لخير تصوم የማይታዘዝ ይሆናል ቁርአን ሊቅራቢል አይኑ አይን ጆሮውም ልስማቢል خير ነገር አይሰማም ልስጥ ብሎ እጁ አይዘረጋም ወደ መስጂድ ወደ ኸይር ሂድ ሲሉ ትግራይ እንቅልፍ እንቅፍ ተሳቁል ብቻ ያኔ ሞተሯ ቀልብናት ማለት ነው አላ ወሄል ቀልባሉ ቀልብናት ብለው ነው የሚገልጹት ይሄ እንግዲህ በሰውነታችን ላይ ያለች ቁራጭ ስጋ ይሄን ያክል ተሰኖ የምታሳድርና ይሄን ያክል ወሳኝነት ያላት ናት ሞተር ማለት ስለሆነች እዚህ የሙጅተማዑ ደግሞ ለሀገርም ይሁን ለዲኑ ይሁን ለማንኛውም ግንባታ ለሚመጡ ለውጦች ደግሞ የዚህ ይሄ ወጣት ዋና ሞተር ቁልፍ ነው ማለት ነው እንደ ብዛትም በሴቱም በወንዱም ሲታይ ብዙ ወጣት እዚህ ውስጥ ከወጣቶች ብዙ አይታዩም ሌላም ቦታ በትሄዱ እንደዚሁ ነው የሚገኘው ወጣት ማለት ብዙውንም የሚወክልም ነው ሁሉ ኃላፊነትም ያለበት በሱ ላይ ነው ትምርት ቦታ ላይ ይሄው እንደምታወጡ ወጣት ነው ስራ ቦታም ላይ ወጣት ነው የሚበዛው ብቻም ሳይሆን ሁሉም ይሆን ይችላል ያለ ወጣት አገርም አያድግም ያለ ወጣት እድገትም የለም ያለ ወጣት የሚሆን ምንም የለም ያም ይሆነው ግን ኃላፊነቱን አውቆ ተጠያቂነት ኃላፊነት አለብኝ ብሎ ያንን መወጣት ሲችል ነው
አላግባቡ ቢባክን ከሆነ ደግሞ ኪሳራው እጅግ ከባድ ነው የሚሆነው። እሱ ብቻ አይደለም የሚከስረው፣ ያ ወጣት ሳይሆን እየከሰረ ያለው ሀገሪቱም አገራችንም ዲኑም ነው እየከሰረ የሚሄደው ማለት ነው። ወጣትን በተመለከተ ዲን አልኢስላም ትልቅ ትኩረት አለው። ከስር ጀምሮ ኮትኩቶ ለቁም ነገር እንዲበቁ ያደርጋል። አስተዳደጋቸው በምን ላይ መሆን እንዳለበትም ያስተምራል። አላህ መልእክተኛ ምንድን ነው ያሉት? 7 ዓመት ሲሆነው አንድ ህፃን ልጅ ሶላት እንዲሰግድ እዘዙት አሉ። ፈድሪቡሁ ሊዓሽሪን አሉ። እስከ 10 ዓመት አሁንም የማይሰግድ ከሆነ ኮርኮምም ቢሆን አድርጉት፣ በግድ እንዲሰግድ ይደረግ። ወጅቦበት ግን አይደለም። ይሄ ነገር ከደሙ ከስጋው ተቀላቅሎ በእስልምና የታነጸ ልጅ እንዲሆን አላህን የሚፈራ ከጌታው ጋር ከህፃንነት ጀምሮ ሲተዋወቅ ሲያውቅ ያደገ ህፃን እንዲሆን፣ ይሄ ልጅ ሲያድግም አያስቸግርም። ከልጅነቱ ጀምሮ ያደገው በእስላም ተርቢያ ስለሆነ ካደጉም በኋላ ብዙ አይነት ቅስቀሳ ያደርጋሉ። በነገራችን ላይ የአላህን መልእክተኛ ከጎናቸው ከነበሩት አብዛኞቹ ወጣቶች ናቸው። ይሄ እስልምና ወደዚህ ሲመጣ በወጣቶች ተደግፎ ነው ማለት ነው። እያንዳንዱ ሶሃባ ብትጠቅሷቸው ወጣት ነበሩ። አወለ ለአምር ላይ ወጣት ማለት ልዩ ኃይል ስለሆነ ለጉልበቱም አይሳሳም፣ ገንዘቡንም አይሳሳም። ያስፈለገውን ነገር ለማድረግ ካመነበት ለመስራት ወደ ኋላ አይልም። ሞትም እኮ አይፈራም ወጣት። ትልቅ ነገር ነው ይሄ መስኡልያነት ስለሆነ። ግን ይሄ የሚሆነው በአግባቡ የሚወጣው ከሆነ ነው። ታዲያ ሸባቦቹን እንደዚህ ቅስቀሳ ሲያደርጉ ምንድን ነው የሚሏቸው? የብን ሪጃለ ወገይሩሁ የብን ልቁራ ፈሸታነ በይነ ሪጃል ወልቁራ ይላል። ሰው እንደምታዩት የሚገራርም ህንፃዎችን ያንጻል፣ የተለያየ ነገር ይሠራል። ግን የአላህ መልእክተኛ የብን ሪጃል ነው፣ ሰዎችን ነው የገነቡት። ጃሂልያ ከሚባለው ውስጥ ምንም ከማያቅ ከደንቆሮ ህዝቦች ውስጥ እንደነዛ አይነት ብርቅ ብርቅዬዎችን አፍርተዋል፣ ገነቧቸው። የሚሰጧቸው ትምህርት የሚያደርጉት ቅስቀሳ ከልብም ስለነበረ ሰዎች ተቀብለው ወጣቶቹ የሚከፈለውን ሁሉ ከፍለው እስልምና ወደዚህ እንዲመጣ አድርገዋል። አይፍረደው። በአሁኑ አይነት ወጣት ቢሆን ይሄ ነገር ይመጣል ማለት ይከብዳል። አሁን ያለንበት ጊዜ እጅግ ከባድ ጊዜ ነው ያለው። 7 ይዝልሁም ላሁ ፊ ዝልህ የውመ ላ ዝለህ ላ ዝሉ። እንዲህ አይነት ቅስቀሳ ያረጉላቸዋል። ነገ በአርሽ በጥላ ስር የሚውሉ ሰዎችን 7 ብሎ ሲቆጥሩ ከዛ ውስጥ ወሻቡ ነሻ ፊ ጧዓት ይልሃል። አንደኛው ወጣት ነው። አላህን ዒባዳ በማድረግ ወጣትነቱን ያሳለፈ። ምክንያቱም ይሄ ወጣት በሆነበት ሰዓት ላይ የምታዩት ብልጭልጩ ሁሉ ጥሪዎች ሁሉ ለወጣት ነው የሚያደረጉት የሚጠሩት። እሱ ደግሞ በውስጡ ስሜቱ አለው። ወጣት እንግዲህ ልስራው ያለውን ያመረውን ለማድረግ ወደ ኋላ የሚል አይደለም። ከዛ ሁላ ይሄኛው ይቀደማል ብሎ አላህን በመፍራት በጠዋ ላይ ሲያደርገው ሽልማቱን ይሄን አደረገለት። ይቅርብን አሉ የረሱል ሰሃቦች ሁሉንም ትተው ሊጠዓትላህ ሰለፉት ጊዜያቸው። ውጤትም ተገኘ። ለእኛም አቀባበሉ ወደዚህ። ይሄ ነው የወጣት ድርሻ ማለት እንደዚህ ነው። አልሙእሚኑ ልቀውዩ ኸይሩ ምን ልሙእሚን ልضዒፍ አሉ። ተደካማው ሙእሚን ጠንካራው ሙእሚን የተሻለ ነው አሉ። ወፊ ኩልን ኸይር፣ ሁሉም ላይ ግን ኸይር አለ። ሙእሚን በመሆናቸው ትልቅ ነገር ነው፣ ግን የጠንካራው የበለጠ ነው አሉ። ጠንካራ ማለት እንግዲህ ሸባብ እንደማለት ነው። ጉልበት ያለው አቅም ያለው እስልምና የሚያስፈልግበት ቦታ ላይ እኔ ያለሁ ብሎ መጋፈጥ የሚችል ወጣት ለይሰ ሸዲዱ። ተርቢያቸው ደግሞ ጉልበቱን ብቻ እንዳይጠቀም ወጣት ለይሰ ሸዲዱ ቢሱርዓ አሉ። ጉልበት ጥንካሬ ማለት ታግሎ የሚጥል ማለት አይደለም። በል ማ የምልኩ ነፍሰሁ ዒንደል ገደብ፣ በተቆጣ ሰዓት ነፍሱን መቆጣጠር የሚችል ነው ብለው ነው የሚገልጹት። ይሄ ነው ጥንካሬ የሚባለው ደግሞ። ስለዚህ አሁኑ ይሄ የሚታየውም ወጣት ተማሪ ነው የሚበዛው፣ ሰራተኛም ነው። ውትድርና ብትሄድ ፖሊስ ቦት አሉ የሚባሉ ትልልቅ ቦታዎች ላይ ወጣት ነው የምታዩት። ይሄ ወጣት ከተረባረበ ምንም የማይሰራው ነገር የለውም። አንድ ሀገር አደገች ከተባለ
ተለውጣለች ተባለ ወጣቱን ይዛ ከሆነ ነው አለዛ አይሆን ይሄ ወጣት ተበላሸ ማለት ቀደም እንዳልኳችሁ ኢዛ ፈሰደት ፈሰደ الجسد كله እንደተባለ ነው ወጣቱ ከተበላሸ ወደ ላይ የሚወጣ የለም እሱ ተቀጨ ማለት ነው ያ ብቻም ሳይሆን ፈሳድ ያዘ ወደፊት መጥፎ ነገርን ብቻ ሊያስፋፋ የሚችል ወጣት ነው እየወጣ ያለው ማለት ነው ስለዚህ ሁሉም የራሱን ኃላፊነት የራሱን መስዑልያ ሊወጣ ነው የሚገባው ማለት ነው አሁን ያለንበት ሙሽኪላ ነው ከባድ ትንሽ መስጂድ ከገባ ትንሽ ረሳኢሎች ይቀራና እዛ ውስጥ ምን መስራት እንዳለበት በነገራችን ላይ ተርቢያም የለም አርአያ የሚያደርገው ሰው ያጣ ነው በአሁኑ ሰዓት ያለው ወጣት አይፈረድበትም ስራቱ የበዛ ነው በሱስ ውስጥ እየገባ አንድ ሶስት ነገሮች በአንድ ሰው ላይ ከተሰባሰቡ ሙፍሲደቱን አይ ሙፍሲዳ ወጣትነት ፈራህ እና ገንዘብ ከተገዳኙ በጣም አገር ነው የሚያጠፉት ወጣት እንዳልኳችሁ ምንም አይፈራም መስራት አለብኝ ካለ ካመነ ይሰራል ስለዚህ ጊዜ ደግሞ ካለ በስራ የተወጠረ በትምህርት የተወጠረ ጊዜውን የሚያውልበት ነገር ከሌለው ገንዘብ ካለው ወጣትነት ሲጨመሩበት መስራት ያለበትን ነገር ለመስራት ወደ ኋላ አይልም ስለዚህ ፈሳድ ይበዛል ማለት ነው ስለዚህ ከፊት ለፊቱ አርአያዎች ሊኖሩት ይገባል አባቶች ሊመክሩት ይገባል የአባቶችን ምክር ሊሰማ ይገባል አባዬ ያለ ከተላልቆች የሚሰጡ ምክሮች አሉ እሱ ጉልበት ኃይል ይሁን ኃይል ነገር ነው እንጂ ያለው እድሜ ያላስተማሩ የሆነ ብዙ ነገሮች ይጎሉታል ይሄንን ያማከለ ነው ሊሆን የሚገባው በተቃራኒ ግን ዛሬ ላይ ስናየው ሁኔታውን ስናይ ወጣቶች ዛሬ እጥ ነው ያሉት ኢላ ማ ረህመ ረቢ አላህ ያዘዘላችሁ ሰው ሲቀር ብቻ ማለት በየመንገዱ ቆመው በየቁማር ቤቱ በየጫት ቤቱ በተለያየ ቦታ በየትምህርት ቤት በር እየቆሙ በየሱቅ በራፍ ላይ እየቆሙ አላፊ አግዳሚውን መተቸት አላፊ አግዳሚዋን መዝለፍ ይሄ ሆኖ ይታያል ብዙ ወጣት ምክንያቱም ስራ የለኝም ይላል ይሄ ነገር ትልቅ ችግር ነው ለወደፊት ዲን በዚህ መልኩ የት ሊደርስ እንደሚችል ብዙ ማይከብድም እንደው መተንበዩ እንጂ አላህ መልእክተኛማ ሶሃቦች ብዙዎቹ ወጣቶች ናቸው ሲባል ወጣትነትን ብቻ አይደለም የሰበሰቡት ወጣትነታቸውን በአግባቡ የሚወጡ ነበሩ ገንዘባቸውንም ከፍለው ህይወታቸውንም ሰውተውለት ለዲን ምን እንክፈል ብለው ምንም ሳያስቀሩ ከፈሉ ይሄው ዛሬ በታሪክ ስማቸው ይነሳል እንዴ ነው ሰርቶ ማለም ማለት ወደርንም ጠላንም የሆነ ጊዜ ላይ ለቃቢ ነንኛ ሌላ ትውልድ ነው የሚተካው ለዛ ለሚመጣው ጥሩ ነገር አውርሰ ነው ማን ሄድ ከሆነ ይሄ ነው ኃላፊነትን መጉደል የሚባለው ስለ ወጣቶች በቁርአንም አላህ ብዙ ቦታ ላይ ያነሳዋል ትልልቅ ቦታ ላይ ነው የሚያነሳው قالوا سمعنا فتى يذكرهم يقال له ابراهيم تاريخ سريون تعلق النبي نبي الله ابراهيم من سيانساچو قالوا سمعنا فتى يذكرهم عند غرمسا سمعچون بمطفو سيانسا سمتنوال اسو سايون هايكرم بار من ادرغو لو نيزو طاعوتچاچو دعوا بيارغواچو بيارغواچو على سما سيلواچو عند كان بهيدوبت هيدو طاعوتن سبابرو سبابرو መሳሩን አንዱ ትልቁ ላይ ቁጭ አድርገውት ተለውላቸው ሄደዋል ሲመጡ እንዳልሆነ ሆኗል ማን ይሄን ሰራ ሲባሉ ማን ሊሆን ይችላል ግን አንድ ወጣት አንድ ጎረምሳ በመጥፎ ስማቸው ሲያነሳ ሰምተናል አሉ ብቻቸውን አንድ ሸባብ እነ ኢብራሂም ካነ উመተን ነው የሚለው አላህ በቁርአን እነሱ አላወቋቸው አንድ ወጣት አሉ አላህ ግን উማ ብሎ ይጠራቸዋል እንዲህ ታሪክ ሰሪ የሆነ ሰው አዋቂ ነውና አዋቂ የሚያቀው በዚህ መልኩ ይገልጻቸዋል انهم فتيه امنوا بربهم وزيدناهم هدى ወጣቶች ናቸው ብሎ ይገልጻል ወጣቶች ታሪክ ይሰራሉና ማለት ነው እስካሁንም በሚንቀራው ቁርአን ላይ ታሪካቸው ይገኛል
ወደኛው ግን سنመጣ ከዚህ ፍጹም የራቀና ከኛ የማይጠበቅ ነገር ይገኛል። እንግዲህ ቢልሙናሰባ አሁን የራፍት ጊዜ ነው ሽኝት ነው ሲባል ወደያገሩ የሚመለሰው ይበዛል። ያኔ ከትምርት ገበታው ለወራት ለሁለት ወር ይሁን ይቆማል ማለት ነው። ስለዚህ ፈራጋ አላህ ሚባክን ጊዜ ሊኖር ይችላል በአግባብ ካተጠቀም ነው። በትምርት ቢዚ በሆነበት ጊዜ ላይ ናልባት ራሱን ቢዚ አድርጓል ችግር ለላይውልቅ ይችላል። አሁን ይሄ ያለው ወጣት እየተማረ ያለ የተማረ ነው ወደየቀየው ሲመለስ እዛ ላስተማረው ህዝ ለወላጁ ላዚላ ደረሱት ምን ማድረግ አለበት ምን ሊሰራ ይገባዋል? እንደው ስለዲኑም ተወውና ስለዱንያው እንኳን ብንሰራ እጅግ አዋጭ ነው የሚሆነው። እስላም ስለ አኺራ ብቻ አይደለም ስለዱንያም ጭምር መስልሃ ያለው ነገር ነው። እያንዳንዱ ነገር ሸሪዓችን ላይ ያለው አኺራ ላይ ብቻም ሳይሆን ዱንያ ላይም ይጠቅማል። ዲን አልእስላም የያዘ ሰው በዱንያም በአኺራ ደስተኛ ህይወት የሚኖር እሱ ማለት ነው። من عمل صالحا من ذكر او انثى وهو مؤمن فلنحيينه حياه طيبه هيوت يتستكاكل ليون يميچلو بالله امره ملكام سرا يمسراسو ስለዚህ አላግባብ ጊዜውን የሚያባክን ሰው ጥሩ ቦታ ላይ የማይገኝ ሰው አኺራው ብቻ አይደለም ያጣ ያለው እዚህ ዱንያም ላይ ችግር ላይ ነው ያለው ማለት ነው። ስለዚህ በእንደዚህ ቀናቶች ውስጥ በወራቶች ውስጥ ምን መስራት ይኖርብናል? ሁሉም የራሱን ፕሮግራም አድርጎ መጠቀም ይኖርበታል ማለት ነው። ያለችውን ጊዜ በተሰብ ጋር ሲሄድ ወደ ሀገር ሲመለስ ማድረግ ያለበትን ይሄን ማድረግ ስለሚኖርበት ነው። አለዛ ግን እንደሌላው ወጣት የሚያደርግ ከሆነ ዋጋ የለውም። ሰፊውን ጊዜ ተኝቶ የሚውል ከሆነ ለሊቱንም በተለያየ ነገር በመሰልሰላት በድራማ በጁ ላይ ፌስቡክ በመጎርጎር እዚህ ግባ የማይባል ለዲን አይደለም ለዱንያ ለሀገር የማይበጅ ነገር በመስራት ጊዜውን የሚያባክን ከሆነ እሱ ብቻ አይደለም የሚጠፋው። ቅድም እንዳልኳችሁ ከስሩ ተተኪዎች አሉ። እሱን እያዩ ነው የሚያርጉት። መዘዙ እሱ ላይ ብቻ አይቆምም። ዲኑ እየጠፋ ብቻ አይደለም የሚሄደው፣ አገሩም እየፈረሰ ይሄዳል። ምን ያደርጋል? የሚሰራና አገር የሚረከብ ከጠፋ አደጋው ይሄ ስለሆነ ማለት ነው። ኢማ በየመንገዱ የቆሙ ይሄማ አይገባም አይደለም። ከተማረ ከማንም ሰው የማይጠበቅ ነው። ኒሳአን ወሪጃለን ሁሉም የራሱን ኃላፊነት መወጣት ይኖርበታል። እንግዲህ እኔም በተናገርኩት እናንተም በሰማችሁት ምን ተጠቀም አላህ ያድርገን። ያለ ወንቀሬ ወደፊት ያለውን ጊዜያችንን የተሻለ ጊዜ አላህ ያድርግልን። ለእስልምናችንም ለሀገራችንም የሚበጀውን ነገር አላህ ያድርግልን እያልኩኝ እኔ እዚህ ላይ አቆማለሁ። ሰላም አለይኩም ወራህመቱላሂ ወታላ ወበረካቱ። ኢላሂ ያ ኢላሂ። ሰላም አለይኩም ወራህመቱላሂ ወበረካቱ። በቅድሚያ ስሙትን ማልበል እዚህ መስጊድ ያሉትን ኃላፊነትም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ዩሱፍ መሐመድ ኢብራሂም ይባላልኝ። እዚህ መስጂድ ላይ የአስተዳደር ወይም ደግሞ ኃላፊ አይደለሁም። ነገር ግን ይህን መስጂድ ከመሰረት ጀምሮ ጽዳቱንና ከዛም በኋላ ግንባታውን ሙሉ በሙሉ ግንባታውን ያካሄድኩና እዚሁ የመስጂድ ግንባታው መሐንዲስ ነኝ። ኮንትራክተርም መሐንዲስም ሁሉንም ሸፍኝ እየሰራሁ ያለውና እስካሁንም ደግሞ ያሉትን ከአስተዳደር ጎን ለጎን ያሉትን ክፍተቶች የማስተባበርና አንዳንድ ዝግጅቶች ሲኖሩም እንደዚሁ ያንን ሂደት የምከታተል ሰው ነኝ። ይሄን ፕሮግራም ስታዘጋጁ የመጀመሪያችሁ ነው ወይስ በየአመቱ ነው የምታዘጋጁት? ይሄ መስጊድ ከመሰራቱ በፊት ሌላ ቦታ ነበር የምታዘጋጁት? ይሄ የመጀመሪያ ነው ማለት አንደኛ ገና መስጊዱ ተመረቆ ስራ ከጀመረም አመቱ ነው። ይህም ከመሆኑ አንጻር ለዩኒቨርሲቲ ተማሪዎች የመጀመሪያ ዝግጅት ማድረጋችን ነው። ከዚህ በፊት አልተደረገም። አዲስ ነው። እንኳን ለዚህ ቀን አበቃችሁ። እንዴት ነው ማስመረቁ? እርሶ ልጅ አሉት? ያስመረቁት ልጅ አሉት? እስከዛሬ ነበር የለኝም። ነገር ግን ይህንን ተማሪዎቹ ሀሳቡን ሲያነሱት በቃ እኛ ሙሉ ወጪውን ሸፍነን የመስጂዱ አሰሪ ሀጂ ሰይድ ያሲን ይባላል ሙሉ ወጪውን መሸፈን እንዳለበትና ይህንን ስፖንሰር ሆኖ ተማሪዎቹ የባለቤትነት ስሜት እንዲሰማቸውና
ከተለያየ ክፍለ ሀገርም የመጡ ስለሆኑ እንግድነትም እንዳይኖራቸው መስጂዱም የነሱ መሆኑን ወደፊትም የተለያየ አገልግሎቶችን እዚህ መስጂድ ላይ ሊያገኙ እንደሚችሉ ከመስገድ ያለፈ ምናልባት ኢንተርኔት ክላሶች አሉን ሌላም አካዳሚክ የሆኑ ትምህርቶችም የሚሰጡበት ሌሎች ክላሶች አሉን የዳዕዋም ሆነ የቁርአን ትምህርት ሌሎችን ትምህርቶች ሊያገኙ እንደሚችሉ ጀስት ይህ መስጂድ ሲገነባም የነሱን ማዕከል ያደረገ መሆኑና የባለቤትነት ስሜት እንዲሰማቸው እኛም ከጎናቸው መሆናችንን ለመግለጽ እንጂ የኛ ቤተሰብ ወይም ዘር በዝምድና ወይም በሌላ ተስስር ኖሮን ሳይሆን ዩኒቨርሲቲው ተማሪዎቹ የኛው ናቸው ሙስሊም ወንድሞቻችን ናቸው የኛው ልጆች ናቸው ነገ ትውልድን የሚቀርጹና ትውልድ ሊያፈሩ የሚችሉ ስለሆነ ወደ ስራም ሲገቡ ወደ ቤተሰብም ሲሄዱ ጥሩ ነገር ይዘው እንዲሄዱ ዳዒዎችና ምሁራኖች እንዲመክሯቸው ለማድረግ የታለመ እንጂ ከሌላ ጋር የተያያዘ ነገር አይደለም። አሁን ከዚህ በኋላ የሚመጡ ተማሪዎች አሉ ተመራቂ በሚቀጥሉ አመት የዘንድሮ ተመራቂዎችም አሉ የተመራቂ ቤተሰቦችም አሉ ለነሱ የሚያስተላልፉት መልእክት ካለ መርሃባ ለነሱ የማስተላልፈው መልእክት አንደኛ እንኳን ደስ አላችሁ ለዚህ እንኳን አበቃችሁ ያልኩኝ ለወላጆችም ሆነ ለተማሪዎች ለተመራቂ ተማሪዎች መልካም የሥራ ዘመን እንዲሆንላቸውና ተማሪ በሥራም ማንኛውንም ማህበረሰብ በጥሩ ስነ ምግባርና በጥሩ ነገር ታንጸው ለሀገራቸው ለህዝባቸው ጥሩ አገልግሎት እንዲሰጡ እመክራለሁኝ። ለወላጆችም እንኳን ደስ ያላችሁ እላለሁ። እናመሰግናለን በድጋሚ እንኳን ደስ ያላችሁ ብለናል። እንኳን ደስ ያላችሁ ተማሪዎችና ወላጆች እንዲሁም ታዳሚዎች በሙሉ ሰላም አለይኩም ወራህመቱላሂ ወበረካቱ። ኢላሂ ያ ኢላሂ ሰላም አለይኩም ወንድሜ። ሰላም ወራህመቱላሂ ወበረካቱ። ስምህን ማን ልበል? የመጣህበት ዲፓርትመንት? መሐመድ ኢብራሂም ከአረቢክ ዲፓርትመንት አረቢክ ላንጉዌጅ ኤንድ ሊትሬቸር ኦሲአር ማለት ነው። እሺ እንዴት ነበር የትምህርት ቆይታችሁ? የትምህርት ቆይታችን ማሻአላ በጣም ደስ የሚል ነበር። በተለይ ከባለፈው አመት ጀምሮ ማለት ነው ይሄንን መስጂድ አግንተን ማለት ነው በጣም ደስ ይላል። ትምህርትም ውስጥ ይዘም እየተማርን ዝም መተን ድራሰም እየተከታተልን ነው ያለነው በጣም ደስ የሚል ነው ማሻአላ። የሙስሊም ጀማ አለ በአዲስ አበባ ዩኒቨርሲቲ ውስጥና እንዴት አገኘው? ከነሱ ጋር ከተቀላቀለክ ምን ያህል ጊዜ ሆነሃል? ጀማ ጋር ከተቀላቀልን እኔ የመጣሁት ከጅጅጋ ዩኒቨርሲቲ ነው። እዚህ ሁለት አመት ቆይቻለሁ። ልክ እንደመጣሁት ከጀማ ጋር ተቀላቀለን ነበር። እዚህ ማሻአላ በጣም ደስ የሚል ነው። ማታ ሁሉም ሳምንት ማታ ላይ ፕሮግራም አለ የቅራት ፕሮግራም እሱንም እየተከታተልን ያለ ነው እና በጣም ደስ የሚል ነው። ብቻ በጣም ያስደስታል። እንደውም ለመግለጽ ራሱ በቃ ቃላት ያጥረኛል። አሁን እናንተን ተከትሎ የሚመጡ ተማሪዎች አሉ። ማለትም እናንተ አንድ አመት አሁን ተመራቂ ናችሁ ከእናንተ በኋላ ያሉም አሉ ገና የሚመረቁ ማለት ነው። ለነሱ ምን መልእክት አስተላልፋለህ? ለነሱ የማስተላልፈው ነገር መጀመሪያ እንደሚታወቀው ዩኒቨርሲቲ መጀመሪያ አመት ሆኖ ለሚገቡት ተማሪዎች ማለት ነው ለፍሬሽ ተማሪዎች በጣም ያው ትንሽ ይከብዳል። ስለዚህ ይሄ ክብደት ላይ እንድታገሱና ትግስት ለማድረግ የሚያስፈልጋቸው ነገር ወደ መስጂድ ወደ ጀማዓ መቅረብ ነው። ወደ ጀማዓ የቀረበ ማንኛውም ሰው ከጀማዓ ውዴታ ያገኛል። ያኔ ፍቅር አለ ከተለያዩ ክልሎች ከተለያዩ እንትኖች የመጡ ሰዎች ስላሉ ያኔ እዚ በላኢላሃ ኢላላህ እዚ ላይ ስለሚሰበሰቡ ማለት ነው ከዚህ እቺን ውዴታ ከቅስ ያገኙ በጣም ደስ የሚል ስሜት ስለሚሰማቸው ትምርትም ለመከታተል እንትን አላቸው። ምናልባት ግቢ ውስጥ ከደበራቸው ማለት ነው እዚ መጥቶ አረፍ ስለሚሉ እዚ ደሞ አዲስ አበባ ውስጥ ስለሆነ ማለት ነው አዲስ ትልቅ ከተማ ስለሆነ እዚ ብዙ ዳዮች አሉ የተለያዩ ዳዮች መጣሉ እነሱ አዘቡ በከረ ኡስታዝ ያሲኑሩ ስለመጡ እዛ ክፍለ ሀገር ላይ ሆኖ በቲቪ ብቻ ያዩት ማለት ነው እዚ መጥቶ ሙባሸራተን ስለሚያዩ ማለት ነው። ስለዚህ በጣም ደስ የሚል ስሜት ለነሱም ጥሩ የተመኘውን እዚህ ከመጡ ጀማዓ ውስጥ እንዲሆኑና ከዚህ ድርሻ እንዲቀበሉ ብየላለሁ። ቤተሰቦች አሁን ይመለከቷል አንተ ወደ ሀገር ከመመለስ በፊት ይሄ ቢላል ቲዩብ ነው በቢላል ቲዩብ ወዲያው ማየት ይችላሉና ለቤተሰቦች የምታስተላልፉ መልእክት ካለ ዛሬ እናደርሳለን። ማሻአላ ለቤተሰቦች የማስተላልፈው ነገር ማለት ነው መጀመሪያ እንኳን ደስ አላችሁ ለልፈልጋለሁ ለነሱ ማለት ነው። ምክንያቱም ይሄ ከአላህ ሱብሃነ ወተዓላ በኋላ የነሱ ጥራት ነው እዚህ የደረስኩኝ ማለት ነው። ለአባቴ ለወንድሜ ለእናቴ እና ለታላቅ ወንድሜ በተለይ ለታላቅ ወንድሜ እዚህ በማድረሴ በጣም ያው ሚና ተጫውቷልና
አቡ ሱደይስ ይባላል ድም መሐመድ ነው የሚባለው እሱ ስለዚህ ለሱ ላቅ ያለ ምስጋና እንዲደርስለት በዚህ መሰላለ ይፈልጋል እና መሰግናለን መልካም የሥራ ዘመን ይሁንልዎ እንድሜ እንኳን ደስ ያለ ጀዛከላሁ ኸይራን እንኳን ደስ አልከንቱ ኢላሂ ያ ኢላሂ የፈለኩት ነጥብ አለ ንግሳ ባልት መጣስባለች በዚህ ሰዓት ነብዩላህ ሱለይማን ምን አሉ من يأتيني بأرشها قبل أن يأتوني مسلمين قالوا من نو الساك من تطوى فيت أتكى على زرفان وان يبيت من قسك عوان قولوا نقر جنو إزدي ميامة عمان نو ولد ورسو صور مياسكين من قر نو إفريت من الجن يجنوت عليك أنا آتيك قبل أن تقوم من مقامك هذا ኢየሱስ ሰባ ወይንም ፓርላማ ወይ ስብስብህን ሳልክ አመጣለሁ አላች። አላህ የደበቀው ባሪያ በኒ አደም ደግሞ አለ። አላህ የደበቀው ባሪያ በኒ አደም ደግሞ አለ። አና አቲክ አኔ ደግሞ አመጣለሁ ይላል። قبل ان يرتد اليك طرفه عينك international measurement يفطنت ملكيا يما يدرسبت فطنت عينهن كفته زغاو سيز ارغ زغو تكاسوني على الكوتش عينهن تفنه اسكمت كفته درس امطال لاچو عينون كتل كركت تلموت عينون كفتوت اسكمي زغاو درس دوب ارغلاچو سليمان نبي الله سليمان منالو منالو ان ربي ليبلوني الله كل موكرين وقالوا تملكت زار يفلك تك سلطان بتاغي اوقات بتاغي بهولو نغر بتمرق كل نغرو تو فابريكا بسرا الله لي موكرين وقالوا سليمان ان ربي ليبلوني اشكر ام اكفر لا مسكنه ولا ويس نكدهو ولا منالو ربي اوزعني ان اشكر نعمتك التي انعمت علي وعلى والدي الله وي يهن يبارك لي النعمه انت لما مسكنها الله ولاجوتين ما مسكنها الله بهوت زمن يا استمارتكم ولاد ادراتكم ان داترسوت اناتكم ان داترسوت ستمرقوا تمرت ستيزو ርቧስ ስታለቅስ ስታለቅስ አንተ ያመመስ ይመስላት አሙ ስታለቅ ይራብስ ይመስላት እንደዛ ያሳለፈችናት ውለታ ስላላት በህይወት ዘመን ካለች ካድሟት ወደ አኺራ ከሄደችባችሁ ዱዓ እንዳትረሷት والسلام عليكم ورحمه الله وبركاته ኢላሂ ያ ኢላሂ الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور انفسنا ومن سيئات اعمالنا من يهده الله فلا مضل له ومن يضلل فلا هادي له واشهد ان لا اله الا الله وحده لا شريك له واشهد ان محمدا عبده ورسوله صلى الله عليه وعلى اله ومن اتبع بهداه وبعد السلام عليكم ورحمة الله وبركاته مرحبا بكم بشباب الإسلام ارميا يا ابني كرتات اي كارلون ارميا وليلا السكوي قد يقعد مني يا بحجة جيش مكنيات بحجة جيش كورسي السلطان بزا تمدبن حال سلامي بزا تجينا يكررتنا ان انت يا ابني ከርማኑ መዋል ነበር የኔ ፍላጎት አላየ حال ጀዛሁም ዳ خير ወንድሞቻችን ደስተናገዷችሁ ተስፋ አረጋለሁ በዚህ ጥሩን ተቀበላችሁ ይሄን ፕሮግራም ለመካፈል በመምጣታችሁ ደስተኛ ነን አላህም Subhanahu Wa Ta'ala ይቀበላችሁ እናንተንም ያክብራችሁ እንላለን እኛ ያው ወጣቱ እንደሚታወቀው የዚች ሀገር ተስፋ ነው በዲንም ሆነ በዱንያው እናንተ ብዙ ይጠበቅባችኋል እንደምታውቁት
አላህ ከየክልሉና ከየዞኑ ከየአካባቢው ከብዙ ሺዎች መካከል መርጦ ለዚህ ዕድል ያበቃቸው ናቸው። ይሄ የተከታተላችሁት ያለው ትምህርት ደግሞ በእናንተ ግል ህይወት ማሻሻያ ብቻ ሳይሆን ለሀገርና ለወገን የሚጠቅም ፋይዳና ትርጉም ያለው ሚና እንዲኖራቸው ይጠበቃል። ስለዚህ አላህ ሱብሓነሁ ወተዓላ ይህንን እድል እንደሰጣችሁ ወደፊት ደግሞ በሀገሪቱ ላይ ለዜጎችና ለሀገር የሚበጀውን ነገር ሰርታችሁ የምትደሰቱ ያደርጋችሁ እላለሁኝ። እና ወጣት ሁሉ ነገር ይፈልገዋል። ወጣት ሁሉ ነገር ለእኔ ለእኔ እያለ ይቃማዋል። ባጢሉም እንደዛው ይፈልጋል፣ ይጋብዛል። ኸይሩም እናንተን ይፈልጋል። በኸይር በወጣትነት የሚደረገው ኢባዳና ከረጅ ታፍጆ የሚደረገው የተለያየ ነው። ስለዚህ ነቢዩ አለይሂ ሰላቱ ወሰላም የውመል ቂያማ ሰዎች ተነስተው በአንድ አውላላ ሜዳ ላይ በሚሰፍሩበትና ለምርመራ በሚቀርቡበት ጊዜ ፀሐይ የማይል ያህል አናት ላይ ደርሳ የሰው ጭንቅላት እንደ ሽሮ በሚፈራበት ዕለት ሰባት ሰዎች ከአርሽ ጥላ የሚውሉና የሚዝናኑ አሉ ሲሉ፣ ከነዛ አንዱ ወጣት ነው። ያ ወጣት ምን ስላደረገ ነው? ነሻ ፊ ዒባደቲላህ፣ በአላህ ዒባዳ ላይ ተኮትኩቶ ያደገ በመሆኑ። እኔ በወጣትነት እድሜ ያለ ሰው የተለያዩ ነገሮች ይጎትቱታል፣ ስሜቶች አሉ። እነዛን ሁሉ ትቶ የአላህን ፍቃድ አስቀድሞ በመሆኑ ከዛ መካከል ጥላ አርሽ ጥላ ከሚውሉት አንዱ ነው ብለዋል። ስለዚህ አሁን እናንተ አስተሳሰባችሁን አስፍታችሁ ለዲናችሁም ለዱንያችሁም ልትሰሩና ልትጠቅሙ የምትችሉበት ሁኔታ ላይ ነው እና ያላችሁት። ወደፊት በየሄዳችሁበት በየክልሉ ምናልባትም በውጭ ሀገር ተወካይ ልትሆኑ ትችላላችሁ። ለሀገራችሁና ለወገናችሁ ኩራትና ለይታ እንድትሆኑ ነው የሚጠበቅባችሁና አላህ ሱብሓነሁ ወተዓላ ይህንን ተልኳችሁን በብቃት እንድትወጡ እለምናለሁኝ። አሁን ጊዜው እየሄደ ስለሆነ ብዙ ልይዛችሁ አልፈልግም። ያው የሚቀጥለውን ፕሮግራም እንገሩንና በዚሁ እናጠቃልላለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢላሂ ያ ኢላሂ ኢላሂ ያ ኢላሂ ለዚህ ላበቃችሁ አልሐምዱሊላሂ ለዚህ ላበቃችሁ አልሐምዱሊላሂ ኢላሂ ያ ኢላሂ ለዚህ ላበቃችሁ